የሳምንቱ የአርብ ቀን ድስኩራችን አላህማው ሰዓትና ለሱ ልጅ ወይም ለሰው ልጅ መንፈስ ቀጥተኛነት ያለው አስተዋጽኦ የሚል ይሆናል። ምስጋና ሁሉ በተከበረው መጽሐፉ الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب لعلو لعلمات جتال الله يقبوا ترقمهم أن السمن الزياء يأمنوا لبوچاتهم ما اللهن بماوسات يمركوناتهم نقو اللهن ماوسات لبوچ يركالو اللهن بماوسات لبوچ يركالو مالتنو ብቸኛ ከሆነው ለሱም አጋር ከለለው ከታላቁ አላህ በስተቀር በእውነት የሚያመልኩት ጌታ እንደሌለ መሰከራለሁ። እንዲሁም ነብያችን መሐመድ አለይሂ ሰላቱ ሰላም የሱ ባሪያና መልእክተኛ በመሆናቸው መሰከራለሁ። ጌታዬ ወይ ለሳቸው ለቤተሰቦቻቸው ለባልደረቦቻቸው እስካላተ ቂያማም ደግሞ በመልካሙ መንገድ ለተከተሏቸው በረከተ ሰላምህና እዝነትህ ይውረድ። ከዚህም በመቀጠል الله عز وجل باروچو اسون ماستاوس እንዳበዙ አዟል በሱም ታላቅ ምንዳ እንደሚሰጣቸው ትርጉማ የምትከተለው በሆነቸው አንቀጽ አብስሯል። እናንተ ያመናችሁ ሆይ አላህን ብዙ ማውሳትን አውሱ በቀኑም መጀመሪያና መጨረሻም አጥሩት። እንዱም በሌላ አንቀጽ አሁንም ትርጉማ የምትከተለችው የሆነውን እናገኛለን። አላህን በብዙ አውሾች ወንዶችና አውሾች ሴቶች አላህ ለነርሱ ምህረትና ታላቅንም እንዳዘጋጅቶላቸዋል። እንዲሁም አሁንም በሌሎች አንቀጾች ይህንን ጉዳይ ትርጉማቸው እንደሚከተለው ሰፍሮ እናገኛለን። ፍጹም ምእመናን እነዚያ አላህ በተወሳ ጊዜ ልቦቻቸው የሚፈሩ በእነሱም ላይ አንቀጾቻችን በተነበቡ ጊዜ እምነት የሚጨምሩላቸው በጌታቸውም ላይ ብቻ የሚመኩ ናቸው። እነዚያ ሶላትን ደንቡን አሟልተው የሚሰግዱት ከሰጠናቸውም ሲሳይ የሚለግሱት ናቸው። እነዚያ በእውነት አማኞች እነሱ ብቻ ናቸው። ለነሱም በጌታቸው ዘንድ ደረጃዎች ምራቶችና ከበረ ሲሳይ ወይንም ሲሳይንም አዘጋጅቶላቸዋል ማለት ነው። ነብያችን አለይሂ ሰላቱ ወሰላም ህዝቦቻቸው አላህን በብዛት እንዲያወሱ እንዲህ በማለት ገፋፍተዋል። ንቁ ከሥራዎቻችሁ እጅግ መልካም ከነጉሳችሁ ዘንድ በጣም ጥሩ ከፍተኛ ደረጃ የሚያስገኝ እንዲሁም ወርቅና ብር መጽዋት ከመስጠት የበለጠ የሆነውን ልንገራችሁ። ያን ጊዜ ባልደረቦች ያላህ መልእክተኛ ሆይ ይንገሩን አሉ። እሳቸውም አላህን ማውሳት ነው አሉ። አንድ ሰውዬ ወደ ነብያችን አለይሂ ሰላቱ ወሰላም መጥቶ ያላህ መልእክተኛ ሆይ እስልምና አግጋቶች በዙብኝ አጥብቄ የምዘውን ነገር ይንገሩኝ አሉ። ያን ጊዜ የምሳቸው አለይሂ ሰላቱ ወሰላም ምላስህ አላህን በማውራት ቀርጥብነት አይወገድ አሉት። አላህን ማውሳት ታላቅ ቦታ የሚሰጠው በቀላል የሚፈጸም ትሩፋቱ ቁጥር ስፍር የሌለው ኢባዳ ነው። ይህን ጉዳይ አስመልክቶ ከርሳቸው አላህ ይውደድና አቡ ሰዒድን አልኹድሪ የተባሉት የነቢያችን ባልደረባ የሚከተለውን አውርተዋል። ቀለታት አንድ ቀን ቀርሳቸው ታመው እያሉ ቅርታ እርሳቸው ሙአዊያ መስጊድ ሲገቡ ሰዎች ተሰብስበው እንዳዩ ያወራሉ። በመቀጠልም ሙአዊያ ምንድን ነገር ነው እዚህ ያስቀመጣችሁ አሉ። እነሱም አላህን ለማውሳት ነው የተቀመጥነው በማለት መለሱ። እሳቸውም በአላህ ይሁንባችሁ እዚህ ያስቀመጣችሁ እሱ እንጂ ሌላ ነገር አይደለምን ሲሉ ጠየቁ። እነሱም በአላህ ይሁንብን እዚህ ያስቀመጠን ነገር እሱ እንጂ ሌላ ነገር አይደለም አሉ። እሳቸውም እኔ እኮ እንድትምሉ ያደርጓችሁ ያደረኳችሁ እናንተም በመጠራጠር አይደለም፣ ነገር ግን በኔ ደረጃ ከነብያችን አለይሂ ሰላቱ ሰላም ሐዲሶችን በማውራት ዝቅተኛ የሆነ ሰው የለም። እኔ ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ የሚከተለውን አይቻለሁ። አንድ ቀን ባልደረቦቻቸው መስጊድ ተሰብስበው አገኙ። እዚህ ምን አስቀመጣችሁ ሲሉም ጠየቁ። እነሱም አላህን ለማውሳት ስለ እስልምናም ስለመራን እሱንም ስለለገሰን ልናመሰግነው ነው የተቀመጥነው አሉ።
ሳቸውም ባላዩንባችሁ ያችሁ እንጂ ሌላ ነገር አላስቀመጣችሁም ሲሉ ጠየቁ። እነሱም ባላዩንብን እንጂ አላስቀመጠንም አሉ። ሳቸውም እኔ እኮ እናንተን በመጠራጠር አይደለም ያስማልኳችሁ፣ ነገር ግን ጅብሪል ወደ እኔ መጣና አላህ ሱብሓነሁ ወተዓላ በእናንተ የሚፎክርባችሁ መሆኑን ስለነገረኝ ነው አሉ። አላህን የማውሳት ቃል የልቦች ሕይወት አላህ አዘ ወጀለ ዘንድ እጅጉን የተወደደ ቃል ነው። ከእርሳቸው አላህ ይወደድና አቡ ሙሳ የሚከተለውን አውርተዋል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ጌታውን የሚያወሳና ጌታውን የማያወሳ ሰው ምሳሌ እንደ ሕያውና ሙት ሰው ነው። ሙስሊም ባወሩት ሌላ ቃል ደግሞ አላህ የሚወሳበት ቤትና አላህ የማይወሳበት ቤት ምሳሌ እንደ ሙትና ሕያው ምሳሌ ነው። ከእርሳቸው አላህ ይውደድና አቡ ዘር የሚከተለውን አውርተዋል። አንድ ቀን ታመው እያለ ነቢያችን አለይሂ ሰላቱ ወሰላም ሊጠይቋቸው በመጡ ጊዜ ከእናትና አባት የማስቀድሞት የአላህ መልእክተኛ ሆይ ከአላህ አዘ ወጀለ ዘንድ እጅግ የተወደደ የሆነው ቃል የትኛው ነው በማለት በጠየቁ ጊዜ ነቢያችን አላህ አለይሂ ሰላቱ ወሰላም እንዲህ በማለት መለሱላቸው፣ ሱብሓነ ረቢ ወቢሐምዲሂ ሱብሓነ ረቢ ወቢሐምዲሂ የሚለውን ቃል ታላቁ አላህ ለመላእክቱ መርጦላቸዋል። ከእርሳቸው አላህ ይውደድና አሁንም ሰሙራ እብን ጁንዱብ የተባሉት የሚከተለውን አውርተዋል። ከአላህ ዘንድ የተወደዱ ቃላቶች አራት ናቸው። እነሱም ሱብሓነላህ፣ ወልሐምዱሊላህ፣ ወላ ኢላሃ ኢላላህ፣ ወላሁ አክበር የሚሉት ናቸው። በማንኛውም ብትጀምር የሚጎዳ ነገር የለም። ከእለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም አግላዮች ቀዳሚዎች ሆኑ አሉ። ባልደረቦቹም የአላህ መልእክተኛ ሆይ አግላዮች እነማን ናቸው ሲሉ ጠየቁ። እሳቸውም እነዚያ አላህን በብዛት የሚያወሱት ወንዶችና አላህን በብዛት የሚያወሱት ሴቶች ናቸው በማለት መለሱ። በመሆኑም ነቢያችን አለይሂ ሰላቱ ወሰላም ሙአዝ ለተባለው ባልደረባቸው የለገሱት ምክር አላህን ማውሳት ነበር። ከእለታት አንድ ቀን እሳቸው እንዲህ አሏቸው፣ ሙአዝ ሆይ እኔ በአላህ ይሁንብኝ እወድሃለሁ። ሙአዝም አባትና እናቴን የማስቀድምልህ የአላህ መላእክተኛ ሆይ እኔም በአላህ ይሁንብኝ እወድዎታለሁ አሉ። ያን ጊዜ ነቢያችን ሙአዝ ሆይ አደራ የምልህ ነገር ስግደትን በምትጨርስበት ወቅት አላሁመ አዒኒ አላ ዚክሪከ ወሹክሪከ ወሑስኒ ዒባዲትከ በምትለዋ ጸሎት ሳታድር ሳትነሳ አሉ። ትርጉሙም ጌታዬ ሆይ አንተም በማውሳት በማመስገንና ኢባዳንም በማሳመር ረድኤትህ ከኔ ጋር ይሁን ማለት ነው። አላህ ሱብሓነሁ ወተዓላ ማውሳት አንድን ባሪያ በማንኛውም ቦታና ጊዜ የማይለየው ኢባዳ ሊሆን ይገባል። አንድ ሙስሊም በማንኛውም ጊዜና ሁኔታ እንዲፈጽመው የታዘዘ መሆኑን ታላቁ አላህ ትርጉሟ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። ሰማያትንና ምድርን በመፍጠር ሌሊትንና ቀንን በማተካካት ለእሱ ለአእምሮኞች በእርግጥ ምልክት አለው። እርሱም እነዚያ ቁመው ተጋድመውም ወይም ተቀምጠውም በጎናቸው ተጋድመውም አላህን የሚያስታውሱ ናቸው ማለት ነው። የማንኛውም ሙስሊም ሕይወት ሁሉ አላህን በማውሳት የተሞላ ነው። አላህን ማውሳት በኢባዳ ሁሉ ውስጥ የሚገኝ ታላቁ አላህ ትውስታ ሲሆን ስግደት ለምሳሌ ራሱ አላህን ማውሳት ነው። ታላቁ አላህ ሙአዝ በተከተለው አረፍተ ነገዴን ጉዳይ አረጋግጦት እናገኛለን። በእርሷ እኔን ለማውሳት ስገድ፣ እንዲሁም በሌላ አንቀጽ ተመሳሳይ ቃላትን አስፍሮ እናገኛለን። ሶላትንም ደንብን ጠብቀህ ስገድ። ሶላት ከመጥፎ ነገርና ከሚጠላ ነገርም የምትከላከል ናት። አላህም ማውሳት ከሁሉ ነገር በላጭ ነው። አላህን የሚያወሱት ሁሉ አላህ የምትሰሩትን ሁሉ ያውቃል። ይህም ማለትም ስግደት ሁለት ታላላቅ ዓላማዎች ያሏት ሲሆን በመጀመሪያ ከመጥፎ ነገር የምትከለክል መሆኗ ሲሆን ሁለተኛው ደግሞ እሷ ራሷ ታላቁ አላህ ማውሳት መሆኗ ነው። ነቢያችን አለይሂ ሰላቱ ወሰላም ማንኛውም ሙስሊም ትኩረት ሊሰጣቸው የሚገቡ የሆኑን
በረካታ ወይም በእጅግ የአላህ ማውሻ ቃላት እንድንገውልና ቀርሳቸው አላህ ይወደድና አቡ ሁረይራ የሚከተለውን አውርተዋል። ነቢያችን አለይሂ ሰላቱ ወሰላም ሌሊት በሚነጋ ጊዜ እንዲሁም እንዲህ ይሉ ነበር። اللهم بك أصبحنا وبك أمسينا وبك نحيا وبك نموت وإليك النشور كانوا مسمشين دزيو اللهم بك أمسينا وبك أصبحنا وبك نحيا وبك نموت وإليك المصير يلونب إننا ما عنده ديقمو بليلا أنكس اللهم ما أصبح بي من نعمة أو بأحد من خلقك فمنك وحدك لا شريك لك لك الحمد ولك الشكر يلونب የሚል ሰው የዚያን ቀን ምስጋና ያደረሰ ይሆናል። ቀኑንም ሲመሽ ይንኑ ያለ የዚያን ሌሊት ምስጋና ያደረሰ ይሆናል ብለዋል። አንድ ሰው ቀኑን አላህን በማውሳት እንዲሁም ሌሊቱን እንደዚሁ አላህን በማውሳት የሚጀምር ከሆነ የተግባሩ ጅግ በጣም የተወደደ ነው። ዚም መካከል ከጧትና ከማታ መካከል ያሉትን ጊዜዎች አላህን በማውሳት እንዲያሳለፈ ይቆጠርለታል። እንዲሁም አንድ ሰው ከቤት ሲወጣና ሲገባ የሚያደርሳቸው አላህን ማውሻ ቃላት አሉ። ነብያችን አለይሂ ሰላቱ ወሰላም እንዲህ ማለታቸው ተወርቷል። አንድ ሰው ከቤት ሲወጣ ቢስሚላህ ተወከልቱ አለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ያለ ከሆነ ያ ሰው ቀኑን ሙሉ ቀኑን መንገድ ተመራህ ከተንኮልም ተጠበቅ እንዲሁም ቀኑን መንገድ ወይም ቀኑን ሁሉ ተመራለህ ይባላል። ሰይጣንም ከሱ ያገላል። ከርሳቸው አላህ ይወደድና ኡሙ ሰላማ እንዲህ ብለዋል። ነብያችን ከቤት ያንድም ቀን አይናቸውን ወደ ሰማይ ከፍ አድርገው اللهم اني اعوذ بك ان اضل او اضل عزل او زل او اظلم او اظلم او اجهل او يجهل علي سائلو ከቤት ወጥተው አያቆም ብለዋል። ቤት ስንገባ የምንለው ያላህ ማውሻ ቃላትም ነብያችን ደንግገውልና እንዲሁም እሱም اللهم اني اسالك خير المولج وخير المخرج بسم الله ولجنا وبسم الله خرجنا وعلى الله ربنا توكلنا የሚለው ነው። ከዚያም ለቤት ሰቡ ሰላምታ ያቀርባ አንድ ሰው ይሄን ካለ በኋላ እንዲሁም ነብያችን صلى الله عليه وسلم እንዲህ ብለዋል። አንዳችሁ በየቀኑ 1000 መልካም ስራ መስራት ያቀተዋልን አሉ። ያን ጊዜ አብረው ተቀምጠው ከነበሩት ሰዎች አንደኛው በመነሳት ያላህ መልአክተኛ ሆይ አንድ ሰው ወይም አንዳችን 1000 መልካም ስራ እንዴት ይሰራል በማለት ጠየቁ። ያን ጊዜ ጸጋው አለይሂ ሰላቱ ወሰላም 100 ጊዜ አላህን በመጥራት 1000 መልካም ስራ ይመዘገብለታል እንዲሁም 1000 ኃጢያት ይታበስለታል አሉ። እንዲሁም በመንበላና በመንጠጣ ጊዜ በመጀመሪያ አላህን ስም በመጥራት በመጨረሻ ደግሞ ለሱ ምስጋና በማድረስ የምናደርስባቸው ቃላቶች አሉ። ከርሳቸው አላህ ይወደድና ዑመር ኢብኑ አቢ ሰላማ የሚከተለውን አውርተዋል። አንድ ቀን ህፃን ሆኜ ነብያችን አለይሂ ሰላቱ ወሰላም ያሳደጉኝ ሳለ ምግብ ስንበላ እጀትሪውን ሁሉ ተቃኝ ነበር። በዚያን ጊዜ ያላህ መልአክተኛ ሆይ ወአንተ ልጅ ሆይ በአላህ ስም ብለህ ጀምር በቀኝ እጅህ ተመገብ ባንተ በኩል ካለውም ብላ አሉኝ። ነብያችን አለይሂ ሰላቱ ወሰላም ምግብን ሲጨርሱ አልሐምዱሊላህ الذي اطعمنا وسقانا وجعلنا مسلمين ይሉ እንደነበርም እንደዚሁ ተወርቷል። አሁንም ይንን ጉዳይ ነብያችን አለይሂ ሰላቱ ወሰላም ወደ ገበያ ስንወጣ ሌላ የምስጋና እንዲሁም አላህን የምናስተውስባቸው ቃላቶች የደነገጉልን መሆኑን ቃውን ታውርተው እናገኛለን። ከነሱም መካከል لا اله الا الله وحده لا شريك له له الملك وله الحمد يحيي ويميت وهو حي لا يموت بيده الخير كله وهو على كل شيء قدير የሚለው አንደኛው ነው። ያን ያለ ሰው አላህ አልፍ አላፍ መልካም ስራ ይመዘግብለታል እንዲሁም ለፋላፍ ኃጢያትን ያብስለታል ማለታቸውን አሁንም ያዲስ ዘጋቢዎች አውስተው እናገኛለን። በመጨረሻም በጀነት ይተሰራለታል ብለዋል። እንዲሁም አንድ ሰው የሚያስደስተው ነገር በሚያገኝበት ወቅት አላህ ያንን ነገር ስለለገሰው በማመስገን
የማስተዋሻ ቃላቶችን እንዲናገር አሁንም ሊቃውን ታስፈረው እናገኛለን። ይንን ጉዳይ ታላቁ አላህ ትርጉማ የሚከተለው ወነቸው አንቀጽ አስፈሮት እናገኛለን። አትክልትም በገባ ጊዜ አላህን አላህ የሻው ይሆናል በአላህ ቢሆን እንጂ ኃይል የለም ባልክ ኖሮ ማለት ይሆናል። እንዲሁም አንድ ሰው መከራ አይደረሰበትን ሰው በሚያይ ጊዜ በምስጢር አላህን ሊያመሰግን ከዚያ መሰል መከራም መስለ ሰወረው እሱን ሊያመሰግን ይገባል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ አንድ መከረኛ ያለበትን ስቃይ አደንግጦ ለአንተ ከሰጠው መከራ ስላዳነኝ ከብዙ አን ፍጥረታትም ማብለጥን ስላበለጠኝ ለአላህ ምስጋና ይገባው ያለ ሰው ምንም ይሁን ምን ከዚያ አይነት መከራ አላህ ይጠብቀዋል። እንዲሁም አንድ ምእመን በራሱ ላይ ጭንቀት በሚደርስበት ጊዜ ወደ አላህ ሊጠጋ ይገባል። ይህንን ጉዳይ ትርጉማ የምትከተለው በሆነቸው አንቀጽ አላህ ስብሓነሁ ወተዓላ አስፍሮት እናገኛለን። የአሳውንም ባለቤት ተቆጥቶ በሄደ ጊዜ አስታውስ፣ በእርሷም ላይ የፈጽሞ የማንፈርድበት መሆኑን ጠረጠረ። አሳም ዋጠው፣ በጨለማዎቹም ውስጥ ሆኖ ከአንተ በቀር ሌላ አምላክ የለም፣ ጥራት ይገባህ፣ እኔ በእርግጥ ከበዳዮቹ ነበርኩኝ በማለት ተጣራ። ለጥሪውም ጥሪውን ተቀበል ነው፣ ከጭንቅም አዳን ነው። እንደዚሁም ምእምናንን እናድናለን። ነቢያችን አለይሂ ሰላቱ ወሰላም ጭንቅ ሲደርስባቸው ላኢላሀ ኢለላሁ አልዓዚም ወልሐሊም፣ ላኢላሀ ኢለላሁ ረቡ ሰማዋት ወልአርድ ረቡ ልአርሽ አልዓዚም ይሉ እንደነበር በርካታ ሊቃውንት አስፍረው እናገኛለን። ከፍ ሲል እያየናቸው ነቢያችን አለይሂ ሰላቱ ወሰላም አላህን እንድናወሳ የደነገጉልን ቃላቶች ናቸው። እነሱም ዘወትር እያለ ማውሻም ያደረጋቸው ሰው ቅኑም መንገድ ይመራል፣ ከዝንጋታም ይድናል፣ ከሰይጣንም ይጠበቃል። ይህንን ጉዳይ አላህ ስብሓነ ወተዓላ ትርጉሟ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። አላህ ከዚህና ሁሉ መልካሙን ተመሳሳይ ተደጋጋሚ የሆነ መጽሐፍ አወረደ። እርሱ ግሳጼ የእነዚያ ጌታቸውን የሚፈሩ ሰዎች ቆዳዎች ይኮማተራሉ፣ ከዚያም ቆዳዎቻቸውና ልቦቻቸው ወደ አላህ ተስፋ ማስታወስ ይለዝባሉ። ይህ የአላህ መምሪያ ነው፣ በእርሱ የሚሻውን ሰው ይመራበታል። አላህም የሚያጠመው ለሱ ወይም ምንም አቅኝ የለውም። አሁንም ይህንን ጉዳይ በሌላ አንቀጽ አስፍሮት እናገኛለን። ጌታንም በምስጢር ተዋድቀህ ፈርተህ ከጭወት በታችም በሆነ ቃል ጠዋትም በማታም አውሳ፣ ከዘንጊዎችም አትሁን። ይህንን ቃሌን ተናገርኩኝ፣ ለእኔና ለእናንተም ከታላቁ አላህ ዘንድ ምህረትን እለምናለሁ። ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ ዝነት አለ ነቢያችን አለይሂ ሰላቱ ወሰላም ለባልደረቦቻቸውና ለቤተሰቦቻቸው ይሁን። ሙስሊም ወንድሞች ሆይ አላህን ማውሳት የነቢያችን አለይሂ ሰላቱ ወሰላም ባልደረቦች በተግባር ያሳዩት የነበረ የህይወት ስርዓት ነው። በዚያን ወቅት ማህበረሰቡ አላህን በመቆጣጠርና ወሰንህ ከማለፍ በመራቅ የታነጸ ነበር። እዚህ ላይ የኸሊፋ አቡበክር ስዲቅና የዑመር አልኸጣብን ታሪክ ብናወሳ ጠቃሚ ይሆናል። በኸሊፋው አቡበክር ዘመን ዑመር ብን አልኸጣብ የበላይ ዳኛ ሆነው ተሾሙ። አንድም ቀን ከሳሽ ወደ ቦታቸው ሳይመጣ ሙሉ ዓመት አለፈ። በዚያን ጊዜ የኃላፊነት መልቀቂያቸውን ለአቡበክር ስዲቅ አቀረቡ። እሳቸውም ዑመር ሆይ የዳኝነት ስራ ስለአደከመ ነው ኃላፊነትን መልቀቅ የፈለግከው ሲሉ ጠየቋቸው። ዑመርም የአላህ መልእክተኛ ኸሊፋ ሆይ እንደዚህ አይደለም፣ ነገር ግን እያንዳንዱ መብቱን አውቆ ከሱ ያለፈን ነገር የማይጠይቅ በእሱ ላይ ያለበትንም ግዴታ አውቆ እሱን ከመፈጸም ወደ ኋላ የማይል ማህበረሰብ ውስጥ እኔ ስለማላስፈልግ ነው። እነሱ ሁሉ ለራሱ የሚወደውን ነገር ለወንድሙ የሚወድ
አንዳቸው በሚሰማው ወይም በሚሰወር ጊዜ የሚናፍቃቸው በታመመም ጊዜ የሚጠይቁት በሚደይም ጊዜ የሚያግዙት እርዳታ በሚያስፈልገውም ጊዜ የሚረዱት መከራ ሲደርስበትም የሚያጽናኑት ሃይማኖታቸው ምክርን መለገስ ጠባያቸውም በመልካም ነገር ማዘዝ እና ከመጥፎ ነገር መከልከል የሆነ ማህበረሰብ አባል ስለሆኑ በምን ይካሰሳሉ? በምን ነገር ሲካሰሳሉ? አሉ። አንድ ሙስሊም ባሪያ በልቡ አላህን ማውሳት በሚያበዛበት ወቅት እንዲሁም ምላስ በሚደጋግመውና ተግባራቱን በሚፈጽሙበት ወቅት መንፈሱ ቀጥተኛ ትሆናለች። አላህንም ወደ ሁልጊዜ የማውራት የሚያወራ ይሆናል። እንዲሁም ጸጋውን ታላቁ አላህ ያበረክትለታል። ጌታችን ሆይ አንተን በማስታወስና በማመስገን እዘንልን ወይንም እገዘን፣ አገራችንንም ጠብቅልን፣ ጸጥታዋን ሰላሟንም አክብርልን፣ ሲሳያንም የተትረፈረፈ አድርግልን። አሚን።